ፕሌይ በማድረግ እንደምትመለከቱት ይሄን ይመስላል። ወደዚህ ጋር መተን እንየው። ሙሉ ባክግራውንድ ሙዚቃው አለ፣ ግሪን ስክሪኑ አለ፣ ሁሉ ነገር አለው። ይሄው ፕሌይ አልኩት። ሰላም ጤና ይስጥልን ውድ የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም ነው? እንኳን ወደዚህ ቻናል በደህና መጣችሁ። ዛሬም በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬው ቪዲዮአችን የምናየው በጠየቃችሁን መሰረት የካይንማስተር ቪዲዮ ኤዲቲንግ ቱቶሪያል ይዘልና ባላችሁኝ መሰረት ዛሬ ሙሉ ቱቶሪያሉን ይዤላችሁ መጥቻለሁ። እንደምትወዱት በጣም እርግጠኛ ነኝ። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ፣ እንዲሁም ዩቲዩብ አልጎሪዝም ይሄን ቪዲዮ ለብዙ ሰዎች እንዲያደርስ ይሄን ቪዲዮ ላይክ በማድረግ ጀምሩ። እንዲሁም ይሄንን ቻናል ለብዙ ሰዎች ሪኮማንድ ማድረግ እንዳትረሱ። ወደ ፕሌይሊስት በመሄድ ገንዘብ የሚሰራ የዩቲዩብ ቻናል አከፋፈት ከ26 በላይ ቪዲዮዎች አሉ። ያንን ቪዲዮ መመልከት ትችላላችሁ ማለት ነው። በተጨማሪ ዲስ ቻናል አስተዋውቃችሁ ኤቢኒስ ይባላል። ዜናዎችንና ወቅታዊ መረጃዎችን በፍጥነት ያደርሳችኋል ማለት ነው። ሊንኩን ከታች ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ገብታችሁ ሰብስክራይብ፣ ላይክ፣ ኮሜንት በመስጠት ሰፖርት አድርጉት፣ እሱም ይመልስላችኋል። ወደ ዛሬው ቱቶሪያል እናልፋለን። ካይንማስተር ይሄን ነው እኔ የምጠቀመው። ዳውንሎድ ማድረግ የምትፈልጉት ዲስክሪፕሽን ላይ ሊንክ አስቀምጬላችኋለሁ ማለት ነው። ከዛ ላይ ዳውንሎድ ማድረግ ትችላላችሁ። ወተርማርክ የለውም። በጣም የሚገርም አፕሊኬሽን ነው ማለት ነው። ወተርማርክ የለውም፣ እንዲሁም ማስታወቂያ ምናምን አዛ ያረጋችሁም አሪፍ አፕሊኬሽን ነው ማለት ነው። ካይንማስተር ማለት ኮምፒውተር ላይ የምትሰሩትን ሙሉ የኤዲቲንግ ሲስተም በስልካችሁ መስራት ትችላላችሁ። አሁን የኔም ቪዲዮዎች እኔ ከዚህ በፊት የምሰራው በኮምፒውተሬ ነው፣ ግን አሁን ሙሉ ለሙሉ በስልኬ እየሰራው አሳያችኋለሁ ማለት ነው። በጣም በቀላሉ ትወዱታላችሁ። አፕሊኬሽኑ ስትከፍቱት ይሄን ይመስላል ኢንተርፌሱ ማለት ነው። ከዛ እዚች ጋር ክሬት ኒው የምትለዋን በተን ክሊክ አድርጓት አው ከዛ እዚህ ጋር እንደዚህ ኦፕሽን ያስመረጣችኋል ማለት ነው። የምን አይነት ቪዲዮ ነው መስራት የምትፈልጉት? ምን ላይ የሚለቀቅ ቪዲዮ ነው ይላል። እዚህ ጋር የኢንስታግራም አለ፣ ወይም ደግሞ የቲክቶክ ወይም ደግሞ የዩቲዩብ ሾርትስ ቪዲዮ የምትለቁበት አለ። ይሄ ደግሞ የዩቲዩብ ነው፣ ኖርማል ዩቲዩብ ላይ ፖስት የምታደርጉት ቪዲዮ 16:9። ይሄኛው ደግሞ የቲክቶክ ነው፣ 9:16 ወይም ደግሞ የዩቲዩብ ሾርትስ የምትለቁበት ነው። ይሄ የኢንስታግራም አለ፣ እንዲሁም ሌሎች ተጨማሪዎችም አሉ። በብዛት የምንጠቀመው ሶስቱን ነው። ዛሬ ደግሞ እኔ ማሳያችሁ 16:9 የሚለውን ነው። በዩቲዩብ ስታንዳርድ ነው ፖስት የምናደርገው። ስለዚህ ይህንን ክሊክ በማድረግ ኔክስት በሉት እዚህ ጋር። ኔክስት ካደረጋችሁ በኋላ የፋይላችሁን እዚህ ጋር ያመጣል። አሁን ኤዲት የምታደርጉ ቪዲዮ ምን አይነት ቪዲዮ ነው? እስቲ ቪዲዮ አስገቡለት ኤዲት የምታደርጉትን ቪዲዮ ይላል። ስለዚህ እኔ አንድ ኤዲት ማደርገውን ቪዲዮ አስገብለታለሁ። የመጀመሪያ እዚህ ጋር ዳውንሎድስ በመሄድ መጀመሪያ ቅድሚያ የሚመጣውን ቪዲዮ አስገብለታለሁ። እኔ የምጠቀመውን ኢንትሮይን ታውቁታላችሁ። ከዛ ኤክስ አደረኩት። እሺ እንደምትመለከቱት ኢንትሮዬን አስገብቻለሁ። ይኸውና ይሄን ይመስላል ኢንትሮዬ። የመጀመሪያው ኢንትሮ ይሄ ነው። ከዛ ይሄንን ደግሞ በሁለት እጃችሁ እንደዚህ እያሰፋችሁ እያጠበባችሁ መጠቀም ትችላላችሁ ማለት ነው። አሁን ኢንትሮ አስገባው። ከኢንትሮ በኋላ የሚመጣው ቀጣዩ ቪዲዮውን እናስገባለን ማለት ነው። ኢንትሮ ይሄን ይመስላል፣ አስገብተናል። ቀጣዩ የሚመጣውን ቪዲዮ እዚች ጋር ሚዲያ የሚላለ እሱን ክሊክ አድርጉት። ክሊክ ካደረጋችሁ በኋላ የምታስገቡትን ቪዲዮ ትመርጡታላችሁ። እኔ አንድ ቪዲዮ አስገባው፣ ከዛ ኤክስ ትሉታላችሁ። ይሄውና ይሄን ይመስላል እንደዚህ አስገብቻለሁ ማለት ነው። ከዛ ምን እናደርጋለን? ለምሳሌ ድምፁን እያንዳንዱን እያያችሁ ኤዲት ስታደርጉ ማትፈልጉበት ፓርት ካለ፣ ለምሳሌ እኔ አሁን ከዚህ ወደዚህ በኩል ያለውን አልፈልግም አልኩ። ስለዚህ እዚህ ቪዲዮ ላይ ክሊክ በማድረግ እዚች ጋር የመቀስ ምልክቱን ክሊክ አደርጋለሁ። ከዛ ይሄውና ወደዚህ ወደ ቀኝ በኩል ያለውን ነው እንዲቆርጥልኝ የፈለኩት። እዚች ጋር ሁለተኛው ላይ መጥቼ ትሪም ቱ ራይት ኦፍ ፕሌይ ሄድ የሚለውን ክሊክ አደርጋለሁ። እንደምትመለከቱት ወዲያው ቆረጠ ማለት ነው። ከዛ ራይት አደርጓለሁ ማለት ነው። ይሄን ይመስላል። ኢንትሮ አስገባን፣ ከዛ ከኢንትሮ በኋላ ቀጥሎ የሚመጣውን ቪዲዮ አስገባን። አሁን ቪዲዮን ክሊክ በማድረግ ለምሳሌ የቪዲዮ ድምጽ በጣም ያነሰ ሊሆን ይችላል። በተለይ ብዙ ጊዜ በስልካችሁ ሪከርድ የምታደርጉ ከሆነ የስልኩ ድምጽ በጣም ያነሰ ይሆናል ማለት ነው። ስለዚህ አሁን የዚህ የስልኩን ድምጽ የቪዲዮውን ድምጽ ከፍ ማድረግ እፈልጋለሁ። እዚህ ጋር ቪዲዮን ክሊክ በማድረግ እዚህ ጋር የሳውንድ በተኑን መጥቼ ክሊክ አደርጋለሁ።
ከዛ 100 የነበረውን ቢያንስ ወደ 150 አካባቢ ከፍ ታደርጉታላችሁ። እናንተ እየሰማችሁት የሚበቃ ያህል ማለት ነው። በጣም ከፍ ካለ ስፒከሩ በጣም ይንጫጫል። ስለዚህ ድምጹን እየሰማችሁት ኤዲት ስታደርጉ እያንዳንዱን እየሰማችሁት ማለት ነው። አሁን ድምጹን ከፍ አድርገናል። ድምጹን በቀላሉ እንደዚህ ከፍ ማድረግ ትችላላችሁ። ሁለተኛው እዚህ ጋር ክሊክ በማድረግ ቀጣዩ የተለያዩ ትራንዚሽኖችን ኢፌክቶችን መጠቀም ትችላላችሁ ማለት ነው። እዚህ ቪዲዮ ላይ ማለት ነው እንደምትመለከቱት እንደዚህ አይነት የሚያምሩ ኢፌክቶችን መጠቀም ትችላላችሁ። እንዲሁም ጽሁፎችን ምናምን እንደዚህ ቴክስቶችን እዚህ ጋር የራሳችሁን ቴክስት ማስገባት ትችላላችሁ። እኔ ለቲዩቶሪያል ስለሆነ ምፈልገውን አስገባው። እንደምትመለከቱት የሚያምሩ ትራንዚሽኖችን ይኸውና እዚህ ጋር የራሳችሁን ጽሁፍ መጻፍ ትችላላችሁ። ይሄ ማለት ነው ለምሳሌ እኔ ኢትዮ ኮምፒውተር ማለት እንችላለን። ሰዓት ለመጠቀም ያህል ኢትዮ ሲኤስ ኮምፒውተር ሳይንስ ኦኬ አልኩት። እንደምትመለከቱ የሚያምር ኢፌክት ነው። እንደዚህ ትራንዚሽኖችን ኢንትሮዎችንም በዚህ መስራት ትችላላችሁ። እንደምትመለከቱት በጣም ያምራል። ስለዚህ ሙሉ ነገር አለው። እሺ አስገባን እዚህ ጋር እንደዚህ ኢፌክት እንደዚህ ማስገባት ትችላላችሁ ማለት ነው እናንተ እየመረጣችሁ። ከዛው ምን እናደርጋለን ይሄንን እንደዚህ ወደ ኋላ መመለስ ትችላላችሁ ማትፈልጉት ነገር ካለ ማለት ነው። ከዛ አሁን ይሄን ክሊክ በማድረግ የቪዲዮን ስፒድ መጨመር ከፈለጋችሁ ይሄውና ስፒድ ሚለውን ክሊክ በማድረግ ስፒዱን ይሄው ስትጨምሩት በአራት ጨመረ ማለት ነው የቪዲዮን ስፒድ በፍጥነት ማለት ነው። ብዙ ጊዜ ይሄው ፕሌይ ብለን ማየት እንችላለን። ፕሌይ እንደምትመለከቱት ቪዲዮ በጣም ፈጣን ነው። ስለዚህ እኔ ወደ ቦታው ለመልስ ቪዲዮ ስፒድ እንደዚህ መጨመር ትችላላችሁ ማለት ነው። በጣም ፈጣን ይሁኑ የሚያምሩ ኤዲቲንጎችን መስራት የምትሰሩ ከሆነ እንደዚህ መጠቀም ትችላላችሁ። ሌላ በተጨማሪ እዚህ ቪዲዮ ላይ ክሊክ በማድረግ ቪዲዮውን ሪቨርስ ማድረግ ብትፈልጉ ሪቨርስ ማለት ተቃራኒ ማድረግ ብትፈልጉ እንዲሁም ደግሞ ሮቴት ቪዲዮ መቀየር ብትፈልጉ እዚህ ላይ ብዙ ተጨማሪ አለ። ሌላ በተጨማሪ እዚህ ጋር ይሄን በጣም ይጠቅማቸዋል አጀስትመንት ሚለውን ክሊክ በማድረግ የቪዲዮን ከለር አሁን ስናሳምረው እዩት። እዚህ ጋር ይሄንን እንዲህ በመጨመር በመቀነስ እዩት። እንደምትመለከቱት በጣም አማረበት አሁን ከበፊቱ። እንዲህ ላይቱን አጀስት በማድረግ የቪዲዮን ኳሊቲ ውበት መስጠት ትችላላችሁ ማለት ነው። እንደምትመለከቱት አሁን ከበፊቱ በጣም ያምራል። እንዲህ አጀስት ታረጉታላችሁ። ስለዚህ ለቪዲዮአችሁ ከለር እንደዚህ በደንብ መስራት ትችላላችሁ። አሁን ራይት አረኩት በጣም ያምራል ማለት ነው። በጣም ያምራል። ሌላ ብዙ ተጨማሪ ነገሮች አሉ እየገባችሁ ማየት ትችላላችሁ ማለት ነው። አሁን ደግሞ ምን ቀረን? እስቲ ባክግራውንድ ሙዚቃ እናስገባ። አሁን ለዩቲዩብ ስለሆነ ቪዲዮ እየሰራን ያለ ነው። እኔ እንደምሰራው አርጌ ነው እየሰራሁት ያለው። ባክግራውንድ ሙዚቃ ለማስገባት እዚህ ጋር አውዲዮ ሚለውን በተን ክሊክ ታደርጉታላችሁ። ከዛ እዚህ ጋር ወደ ታች በመምጣት የውና ሶንግ ሚለውን ክሊክ አድርጉት። ከዛ የምትፈልጉትን ስልካችሁ ላይ ያለውን አንዱን ባክግራውንድ ሳውንድ ትመርጡታላችሁ። እኔ ይሄንን መረጥኩ። ከዛ የፕላስ ሳይን ከሰማችሁት በኋላ እንደምትመለከቱት ገብቷል። አሁን ኤክስ አደርጋለሁ። ኤክስ ካደረኩት በኋላ እንደምትመለከቱት ሙዚቃው ገብቷል አሁን እዚህ ጋር። ስለዚህ አሁን ሙዚቃውን እዚህ ጋር ትርፍ ስለሆነ ሙዚቃውን እንቁረጠው። ስለዚህ ሙዚቃውን ለመቁረጥ ወዴት እንመጣለን? እዚህ ጋር ወደ ታች ክሊክ በማድረግ እንደምትመለከቱት የመቀስ ምልክት አለ ወይም ትሪም ሚል ማለት ነው። እሱ ላይ ክሊክ ታደርጉታላችሁ። ክሊክ ካደረጋችሁት በኋላ ወደ ቀኝ ያለውን መቁረጥ ስለፈለኩ እዚህ ጋር ራይት ኦፍ ፕሌይ ሄድ ሚለውን ክሊክ አደርጋለሁ። እንደምትመለከቱት ቆረጠልኝ። ይሄን ይመስላል ማለት ነው። አሁን ምን እናደርጋለን? ባክግራውንድ ሙዚቃው ገብቷል። ይሄንን የባክግራውንድ ሙዚቃ ከመጀመሪያው ሙዚቃ በጣም መቀነስ ስላለበት ድምጹን እንቀንሳለን። እዚህ ጋር የሳውንድ በተኑን ክሊክ እናደርጋለን።
ከዛ ሙዚቃውን የባክግራውንድ ሳውንድ ብዙ ጊዜ ቢያንስ ከ50% በታች መሆን አለበት በጥቂቱ ነው መሆን ያለበት ይሄንን በደንብ እንቀንሳለን 30 አካባቢ ያደረግነው ከዛ ራይት ታደርጉታላችሁ ማለት ነው ይሄ ኤክስፖርት ለማድረግ ነው አልጨረስነው ባክግራውንድ ሙዚቃውን ቀነስን አሁን ምን ይቀረናል ብዙዎቻችሁ መጠይቁኝ ማለት ነው የሰብስክራይብ በተን ሰብስክራይብ እዚች ጋር ጥግ ላይ ሰብስክራይብ ብላ መጥመጣ በተን አለች እሷን እንዴት መጠቀም እንዳለብን እኔ እሺ አሁን ወደ ትሄዳላችሁ እዚህ ጋር ላየር ሚለውን ክሊክ ታደርጉታላችሁ ከዛ እሱን ካረጋችሁ በኋላ እዚህ ጋር ሚዲያ ሚለው ውስጥ ትገባላችሁ ሚዲያ ከዛ ሰብስክራይብ ግሪን ስክሪን ያለ ከዩቲዩብ ላይ ክሬቲቭ ኮመን የሆነ ቪዲዮ ታወርዳላችሁ ማለት ነው ይሄውና ሰብስክራይብ ምትል በተን እቺን አመጣው ሌላ ጊዜ ይሄንን በደንብ በሰፊው ሰራላችኋለሁ እንደምትመለከቱ ሰብስክራይብ ሚለው አሁን መጥቶልኛል ትንሽ ሰፋ ላርገው ይሄንን አው አሁን ሰብስክራይብ ሚለው መጥቷል ያለ አሁን ምን አደርገው ምንድነው አረንጓዴውን ፓርት ማጥፋት ነው ይሄን እንዴት እንደምናጠፋ እንየው አሁን ካይንማስተር በጣም ምርጡ ነገር ቢኖር ይሄኛው ነው እሺ አረንጓዴውን ፓርት እንዴት ማጥፋት እንደምንችል እንየው ይሄንን እዚህ ጋር መተን ክሊክ እናደርጋለን እዚህ ጋር ከዛ እዚህ ጋር እንዲስ ይመጣልን በቀኝ በኩል ወደ ታች እንሄዳለን ክሮማ ኪ ሚል ነገር አለ እሱን ክሊክ አድርጉት ክሊክ ስታደርጉት እንደዚህ አይነት ኦፕሽን ያመጣላችኋል ኢናብል አርጉት ይሄንን አብሮት ይላል ስታበሩት አውቶማቲካል ባክግራውንዱ አረንጓዴው ጠፋና ሰብስክራይብ ሚል በተኑ ብቻ ቀረ ግን ትንሽ ኢፌክቱ ደስ አይልም ይሄንን እዚህ ጋር ማስተካከል ትችላላችሁ ይሄንን እዚህ ጋር እናስተካክላለን እንደዚህ ኤዲት ያረጋል አጀስት እናረጋለን ማለት ነው ከለሩ እስኪመጣ ድረስ ጠብቀን እንደዚህ አጀስት እናረጋለን ከዛ የራይት በተኑን ክሊክ እናደርጋለን ከዛ ቦታን መርጥለታለን ይሄው እንዲህ ሳይዙን በማሳነስ ይሄውና እዚህ ጋር ማረከ ፈለግን እዚህ ታች ላይም ወይ እዚህ ጥግ ላይ በቀላሉ እንደዚህ ማረግ እንችላለን ይሄን ይመስላል ማለት ነው የሰብስክራይብ በተን ብዙዎቻችሁ መጠይቁኝ ብዛት ይሄን ነው ማለት ነው ይሄን ይመስላል አሁን እንዲሁም በተጨማሪ ስክሪኑ ላይ ጽሑፍ ለመጻፍ ሙሉ ነገር ለማድረግ ድጋሚ ላየር ላይ ትገባላችሁ የውና ቴክስት የሚለውን በተን ክሊክ በማድረግ ለምሳሌ ኢትዮ ሴሴስ አልኩ የውና እዚህ ጋር ምትፈልጉትን ቴክስት እዚህ ጋር ትመርጣላችሁ የቴክስቱን ከለር መምረጥ ትችላላችሁ ምትፈልጉት በእናንተ በምትፈልጉት ብራንድ እኔ ቀይ ያደረኩት ካስገባችሁ በኋላ ቴክስቱ መንቀሳቀስ ካለበት እዚህ ጋር እንደዚህ መጠቀም ትችላላችሁ ማለት ነው ይሄው ስላይድ መጠቀም ትችላላችሁ የቴክስቱን ወደ ታች ብዙ አለ እናንተ እሱን ገብታችሁ ማየት ትችላላችሁ ማለት ነው እንዲሁም ደግሞ የቴክስቱን ፎንት መቀየር ከፈለጋችሁ ስታይል ይሄንን እንደዚህ መጠቀም ትችላላችሁ ማለት ነው። ይሄን ይመስላል ሌላ ምን ቀረን? አሁን ለምሳሌ እዚህ ጋር ቪዲዮ እየሰራችሁ ድምጻችሁን ሪከርድ ማድረግ ብትፈልጉ እዚህ ጋር ሌላ ሪከርድ ሚል ነገር አለ ማለት ነው። እንዲሁም አሁን የሰራነው ቪዲዮ በቀላሉ አሁን ፕሌይ ብለን እንየው። ሙሉ ኮምፒውተር ላይ እንደምሰራው ሙሉ ነገሩን ሰርቼ ጨርሻለሁ። ፕሌይ በማድረግ እንደምትመለከቱት ይሄን ይመስላል። ወደዚህ ጋር መተን እንየው ሙሉ ባክግራውንድ ሙዚቃው አለ ግሪን ስክሪኑ አለ ሁሉ ነገር አለው ይሄው ፕሌይ አልኩት እንደምትመለከቱት በጣም ያምራል ከለር ሰርተናል ባክግራውንድ ሙዚቃ አስገብተናል ቴክስት አስገብተናል ማለት ነው ሙሉ ነገር ሰርተናል ኮምፒውተር ላይ እንደምንሰራው ማለት ነው እንደወደዳችሁት በጣም እርግጠኛ ነኝ አሁን ይሄንን እንዴት ነው ወደ ጋላሪ መገልበጥ ምን ይችላል የሚለውን እንየው ይሄውና እዚች ጋር የቀስት ምልክት አለች እቺ ቀስቷ ምልክት ክሊክ አድርጓት ክሊክ አደረጋችሁ በኋላ እንደምትመለከቱ በጥራት ኤክስፖርት ማድረግ ትችላላችሁ ሴቭ ሚለውን ክሊክ አድርጉት እንደምትመለከቱት አሁን ይሄ ሴቭ ሚለው ሲጨርስ ወደ ጋላሪ ማግኘት ትችላላችሁ ማለት ነው ይሄን ይመስላል እንደወደዳችሁት በጣም እርግጠኛ ነኝ ይሄንን ቪዲዮ ለብዙ ሰዎች ሼር ማድረግ እንዳትረሱ በቀጣይ በአሪፍ ቪዲዮ እንገናኛለን መልካም ቀን መልካም ጊዜ ይሁንላችሁ ባይ ባይ